የመከላከያ ሰራዊታችን የፌደራሉን ህገ መንግስት የሚጠብቅ ለፌደራሉ ህገ መንግስት ብቻ ሎያል የሆነ በፖለቲካ ጉዳዮች ጣልቃ የማይገባ እና የሀገር አለኝታና የሀገር መከታ የሆነ ሰራዊት እንደሆነ ሁላችንም የምናውቀው ጉዳይ ነው። ይሄንኑ ሰራዊት ነበር ባለፈው ጊዜ የአልሸባብ ጦርነት በሚካሄድበት ጊዜ ብዙዎች ተቃዋሚዎች በምክር ቤት ጭምር ድጋፍ የነፈጉት እርግጥ ነው ከኢዴፓ በስተቀር። ስለዚህ ይሄ ሁኔታ ዛሬም ቢሆን መታወቅ ያለበት ይሄ የፌደራል መከላከያ ሰራዊት የሀገር አለኝታነቱን የሀገር ሉዓላዊነትና ነጻነት ጠባቂ መሆኑን በትክክል መገንዘብ የሚያስፈልግ ነው የሚመስለኝ። ከዚህ በተረፈ ኢህአዲግ የታድሶ ኃይል ነው። ኢህአዲግ የኢትዮጵያን ታሪካዊ አመጣጥ ከግምት ውስጥ በማስገባት ኢትዮጵያን እያደሰ ያለ ኢትዮጵያን በዓለም ተርታ የሚገባ ቦታ ላይ ለማስቀመጥ እየታገለ ያለና እየተሳካለት ያለ ፓርቲ ነው። ሀገራችን በፖለቲካዊና ኢኮኖሚያዊ ጉዳዮች ላይ እመርታን እንድታመጣ እያደረገ ያለ ድርጅት ነው። የህዝቦችን ዲሞክራሲያዊና የማይገሰሱ የተፈጥሮ መብቶች በመቀበል እውቅና በመስጠትና በማስተናገድ በብዙህነትና በልዩነት ዳይቨርሲቲ ላይ የተመሰረተ ጠንካራ ጽኑ አንድነት ፈጥሯል። የህዝቦች መብት ያለ ገደብ መከበር እርስ በርስ መጠራጠርንና ግጭትን ስለሚያስወግድ ጠንካራ በመቻቻልና በመከባበር ላይ የተመሰረተ ዲሞክራሲያዊ አንድነት እንዲኖር አስችሎናል። የራስን እድል በራስ የመወሰን መብት እስከ መገንጠል የሚለው አንቀጽ የህዝቦችን መብት በማፈን ባለፈው መንገድ ለመግዛት የሚሞክሩትን ሁሉ የሚገታ ነው። በሀገራችን ዲሞክራሲ ገና ባህል ያልሆነና እያደገ በመሆኑ ዛሬም ቢሆን በዲሞክራሲ ስም የተለያየ ሽፋን እየሰጡ ያለፈውን ስርዓት መልሰው ሊተክሉ የሚፈልጉ አንዳንድ የፖለቲካ ድርጅቶች የህዝቦችን መብት ያረጋገጠውን ፌዴራሊዝም ይቃወማሉ። እዚህ ላይ ኢዴፓም ቢሆን ሶስተኛ አማራጭ ስለመሆኑ እርግጠኞች አይደለንም። ተቃዋሚዎች አንቀጽ 39ን የሚቃወሙት ህዝቦችን እንደ ህዝቦች ስለሚጠራጠሯቸው ነው። ህዝብን እየጠረጠሩ ግዛትን በጦር ኃይል መጠበቁ ለብዙ ዘመናት ተሞክሮ የከሸፈ አካሄድ ነው። አንቀጽ 39 በመኖሩ የኢትዮጵያ አንድነት እየተጠናከረ ሄደ እንጂ የአንድ ብሔር የበላይነት ስትሰብክ እንደፈረሰችው ዩጎዝላቪያ ኢትዮጵያ አልሆነች። ኢትዮጵያ የብዙ ህዝቦች ሀገር መሆኗን በጸጋ ተቀብለን አምነን ተማምነን ወደ ልማት መነሳት አለብን እንጂ ህዝብን በማፈን ወደ ኋላ መመለስ ዲሞክራሲያዊ አስተሳሰብ አይደለም። ተቃዋሚዎች አንዳንድ ጊዜ ለስልጣን ብቻ ብለው የይድረስ ይድረስ ስብስብ ይዘው ህዝቡን ያሳስታሉ።